የሆነ ድርጅት ገብቶ ቤትና መኪና ኖሮ ተነርቶ ምናምን አርጅቶ ቢሞት አሁን ኖረ ነው የሚባለው? ኖረ ይባላል? ነበ ኖረ ይባላል። ምክንያቱም ከአባላ ከራሳችሁ ጋር እና ከመታደርጉት አሶሲየት የተደረገ ደስታ የሚባል ነገር አለ። አንድ ጻፊ ምን ይላል? የሰው ልጅ ደስታ በከተተው የተያዘው ከራሱ ጋር ነው። ራሱ ደግሞ መስጠት ይላል። ራሴ ብሎ መስጠት የሌለበት ራስ የሚባል ነገር የለም። አሁን በአብዛኛው ጊዜ የሆነ ርብሽ ባለ መንገድ ውስጥና ህይወት ውስጥ ነው ብዙዎቻችን ያለፍነው። የቤተሰብ ምክርን አስታውሱ። ከልጅነታችን እንዴት እንዳደግን አስታውሱ። ዩኒቨርሲቲ እንዴት ፊልድ እንደመረጣችሁ አስታውሱ። የመጣችሁበትን መንገድ በሙሉ አስታውሳችሁ ራሳችሁን የመሆኛ እድል ነበረ ወይ? በጣም ጥቂት ሰዎች ራሳቸውን እንዲሆኑ ተፈቅዶላቸው ያደጉ ሰዎች አሉ። ራስን የመሆን ሂደት ደግሞ ከባድ ቢሆንም ሌላ ኦሬዲ ሌላ አካል ገንብተን ሌላ ማንነት ገንብተን ስለምንፈልገው ብዙ ጥፍት የሚልብን ማለት ነው። ወደኋላ ዞሮ ከፊት ለፊት ያለውን ነገር ለማግኘት ትንሽ ከበድ ስለሚል ነገር ግን የግድ እኛ የሚባለው ማንነታችንን ማግኘት የመጀመሪያው ስቴፕ ነው። በነገራችን ቀላል አይደለም። እኔ ያሰቃየኝ ነበር ይሄ ጥያቄ። ብዙ ጊዜ አትሰቃዩ ሰዓት የላችሁ ለራሳችሁ? የጽሞና ሰዓት እኔ የጽሞና ሰዓት ብዙ ጊዜ ነበር። በጣም የጨረቃ አፍቃሪ ነኝ እና ምሽት ላይ ቁጭ ላል የሆነ ጊዜ ራሴንም ብዬ የማስበው የሆነ ህይወት ስለነበር ሄጄ ሄጄ እኔ ያልሆንኩበት ስለነበረ ፌል አደረግ። ከዛ በኋላ ያው ፍራስትሬት አደረጉና ተስፋ የምታጡት ተስፋ ስታጡ ደግሞ እንዳለ ሁሉ ነገር ነው የምታጡት። ግን ቁም ነገር ብሎ እኔ ማን ነኝ ብሎ ራሱን መፈለግ የጀመረ ሰው በእርግጠኝነት መንገድ ያገኛል። መንገድ ያገኛል። ይስጥም ወደ ግራ ቢሄድም ወደ ቀኝ ቢሄድም መጨረሻ ላይ መንገዱን ያገኘ ቀን ግን በቃ አይቶት የማያውቀውን ከፍታ መኖር የሚችልበት ትልቅ እድል ነው የሚያገኘው። ስለዚህ እኔ አሁን ሁለት ዓመት ከህይወቴ የባከነ ነው ብለው ወይስ አላላማ መኖርን በደንብ ኤክሰርሳይዝ ያደረኩበት ዓመትም ሊሆን ይችላል ብዬ አስባለሁ። ከዛ ሁላ በኋላ ግን ለብቼ ቁጭ ብዬ እኔ ማን ስጭልኝ እኔ ማለት ስለሆነ የሚመጣው ዲፓርትመንት ነው። አካውንታንትና እንትላለ ስሜ ይመጣብኛል፣ ሰፈሬ ይመጣብኛል። እንደዚህ ነገሮች እኮ በቃ ድንገት መሀል ላይ የተገነባቡ ነገሮች ናቸው። ኦፍ ኮርስ የኔ ማንነቱ ኮንትሪቢሽን አላቸው። በምክንያት ነው በዛ መንገድ የመጣው። በምክንያት ነው ከዛ ቤተሰብ የተማረ የተወለደ። ምክንያታዊ ስለሆነ ለእኛነታችን ትልቅ ኮንትሪቢሽን አለው። ኤግዚስት ያደረግንበት ፋሚሊ ራሱ ለእኛነታችን ትልቅ ምክንያት አለው። ራስን በመፈለግ ሂደት ለምን እዚህ ቤተሰብ ውስጥ መጣው ብለን ስናስብ ቤተሰቡ ራሱ እኛነታችን ላይ በጣም አስተዋጽኦ አለው። ወሳኝ ነው ከሌላ ቤተሰብ መወለድ ስለምንችል ስለነበር ማለት ነው። ስለዚህ ኦሪጂናል የሆነው ማንነትን የመፈለግ ውሳኔ ነው። አሁን ስለዚህ በደንብ ማሰላሰል በቂ ነው። እኔ ሁልጊዜ የሆነ ነገር ለመፈለግ ምንድን ነው የሚጠይቀው ብዬ ሰዎችን ስጠይቃቸው ለምሳሌ አንድ ሰው ስኬታማ ውጤታማ ለመሆን ምን ነው የሚያስፈልገው? ለመሻት ምን ያስፈልጋል? ዲዛይር በዚህ ነገር ላይ ፍላጎት እንዲኖር ይፈልጋል ለማለት ምን ያስፈልጋል? ማሰላሰል ከኛ ህይወት ጋር ያለው ግንኙነት ነው። አንዳንድ ሰው ዲዛይር እኔ አልፈልግም ለምንድን ነው ይላል። አታስብም ነው ብታሰብማ አስፈላጊ ነገሮችን በደንብ ታገናዝብ ነበረ፣ ታየው ነበረ። መጣው በዛው የሚያስፈልግን ቀድመታይ ነበር። ስለዚህ ራስን መፈለግ ለኛ ኢምፖርታንት ኩዌስቲን ነው፣ አስፈላጊ ነው ወይ ጥያቄው ራሱ። እሱን ልክ ስታዩ ጥያቄው አስፈላጊ እንደሆነ በደንብ አንስተን ታረጋለህ። የመጀመሪያ ራስን ለመፈለግ ሰው ራሱን ሲሆን ኮምፎርታብል ሆኖ አለምንም ቅድመ ሁኔታ ደከመኝ ሰለቸኝ ሳይል መኖር ይችላል። ደስተኛ ነው። ነገሮችን በቀላሉ ሶሉሽን መስጠት ይችላል። የነካው ነገር ሁሉ ውጤታማ ይሆናል። ሌሎች ሰዎች ራስ ምታት ይሆንባቸው እሱ በቀላሉ ያደርገዋል። የራሱ ሲሆን ላላማ ሲሆን ማለት አሁን ወንበር ራሱን ሲሆን
እና አልጋ ማይሰጡትን ይሰጣል ራሱ ሲሉ። ስለዚህ ራስን መሆን አንደኛ ደስተኛ ናችሁ ወይ? በየቀኑ ጠዋት ስትነሱ የምትነሱበት ምክንያት ታውቃላችሁ? ታውቃላችሁ? ብርሃንን ስታዩ ኢንስፓየር ነው የምትሆኑት ጠዋት። ልክ ሲነጋ አይናችሁን ስትገልጡ በመስኮት ብርሃን ሲገባ አዩ ሀቢ ነው ወይስ በመንጋቱ እንበሳጫለን? ትንሽ ቆየት ቢል ባይነጋ ቤት ሲስቁ አታውቁ በጣም ታመረኛ ልጅ ነበርክ ብለው ያስታወሱ ከሚነግሩ ነገሮች ውስጥ አሉ። ሩብ ጉዳይ ለሁለት ቀስቀስም ብዬ 20 ጉዳይ ቢቀሰቀስም 5 ደቂቃ አለኝ ብላ ተጠኛለች። ምክንያቱም በመንጋቱ እንዳን ያለኝ ብዙም ትርጉም የለውም። ነጋ ነጋ ባይነጋ እንደውም ረዘም ቢል ደስ ይላል። አመት ካላንደር ይዘ ቁጭ ብላ ያዳድ አርበላ ሲውል የምትጨፍር ከሆነ በቃ ቦታ ላይ አይደለም ማለት ካላንደር አይቶ የሆነ ረመዳን ወደ ለምናምን ሲሆን ቲስ ምናምን የሚል ከሆነ በቃ ምን አላው ሰኞ ቢሆን ሁለቀን ለመተጋት ማለት ራሳችሁ እንድታዩ ነው ማለት ነው። የግድ ይሄ ጥያቄ አስፈልጊ ነው ወይ? ከዛ ደግሞ ደስታ ብለ ደስታ የሚሰጠን ነገር እያሰብ የምትሉ ደስታ ለማግኘት እናንተን አጋሉ ደስታ ለማግኘት እዚህ ማለት ደስታ ለማግኘት ይያል ስለ ደስታ እያሰብን ደስተኛ የምንሆን ከሆነ አሁንም ቦታችን ላይ አይደለም እኛንም አይደለም ማለት ነው። አኗኗራችን እኛ ላይ ነው። የሆነ ነገር በህይወት ሲገጥም ሶሉሽን በቀላሉ መስጠት ማትችል ከሆነ አንተ ጋር ይበቃ አንተ ቦታ አይደለም ያለው አንተ አይደለም ማለት ነው። ሌላ ሰው ሆነ የሞከረ ስለሆነ እየተቸገረ ነው እየተቸገረ ነው። ብዙ ማሳያለ ቦታችን ላይ አለመሆናችንን በደንብ የሚያሳየው ማለት ነው። የሆነ ነገር ስናገኝ በጣም ደስ የሚለን ከሆነ ደስታችን እርካታችን ስኬት መኖር ስሜት የሚሰማ ገንዘብ ስናገኝ የሆነ ነገራችን ስናደርግ የሆነ ያቀረው ነገር ሲሳካልን ብቻ ደስ የሚለን። መንገድ ላይ ግን ምን ታደርጋለህ እንግዲህ ላይፍ ነው ይያልክ እየደበረ የምታደርግ ከሆነ አሁንም አንተ አይደለህ ማለት። እኔ እነዚህ ነገሮች በሙሉ ስገበግማቸው ያኔ በጣም ይገርማችሁ ብዙ ሰው ይሸወድ የሆነ ቦታ ላይ ሄዶ ጎበዝ ስለሚሆን ጎበዝ መሆኑ ይሸውደው መስራቱ የሆነ ቦታ ሆኖ እዛ ጋር ውጤት ማግኘቱ ሪኮግኒሽን ማግኘቱ ነው ባብዛኛው ጊዜ የሚሸውደን። እሱ ሌሎቹ ነገሮች እና አሁን ጓደኞቼ በሙሉ የሚያዩት ኦብዘርቬሽን የነበረው ከኔ ውስጥ ጮኸት አንተ ምን ጎደለብህ? በቀደማን የባንክ ስራ አስኪያጅ ጓደኛዬን አግኝቼው ነበረ አብረን እንሰራ የነበረ ጓደኛዬ ነው በጣም ቤስት ጓደኛዬ ነው እና እኔ እኮ ስትወጣ እኮ ምን አቀበጠው እያልኩ ነበረ። እኛ አላገኘነው ምንድን አግኝቷል ጥሩ ውጤት ነበረው ባይዘው ባንክ ላይ አራያነት ያለው ተግባር እናም ታዲያ ባንኩ መጽሔት ላይ ሁሉ አቆጣ ነበር መሰለ በደንብ ነው መሰለ በደንብ ግን እዛ ጋር ውጤት እያመጣህ ነው ማለት ከደስታህ ጋር ካልተያዘ ትርጉም ካልሰጠህ አልፈ ስትሰራው ያው ስራዬ ነው እንጀራዬ ነው እያልክ ከሰራው ውጤት ስታሳካ ደስ የሚል መንገዱ ግን ደስ የማይል ከሆነ ቦታችን ላይ እኛ አይደለንም ማለት ነው። ሊትራሊ አንድ የእግር ኳስ ተጫዋችን አምጥታችሁ ሙዚቀኛ እንደማረግ ማለት ነው። ቦታችንን አውቀን እኛን ባሉ እንዳን ማለት ነው። በቦታችሁ ኢቭን በፕሮፌሽኑ ራስን ሆኖ አለ በስራት ውስጥ አብዛኛውን ጊዜ ፕሮፌሽን ላይ ራሱ የሆነ ሙያ ላይ እንገባለን ከዛ እንደኛ እንኳን አይደለም እንሰራው እንደኛ አይደለም እንኖር እኛን የመምሰል ራስን ፈልጎ በራስ ያንን ነገር ለመተግበር የሚደረግ ጥረት እና የሆነ ሰው የሚያደርገውን እያየን ያንን ሰው ለመምሰል መጣ በጣም ዋጋ ነው የሚያስከፍለው። እኔ በራሴ ቢዝነስ ራሱ ስመጣ ሲስተሙ ቢዝነሱ የሚጠይቀው ኢቲክስ ይዤ ግን የራሴን ነገር ነው ትቼ የሰራው የራሴ ምክንያቱም እኔ እንደሌላ መሆን አልችልም። በሆነም አይመቸኝም ካልተመቸኝ ደግሞ አልፈልግም ምንም ነገር የማይመቸኝ ይቆል
ደስ ብሎ መኖር አለ ለመኖር ቀጠሮአለ ከዚህ ሲወጣ በህይወት እንደሚቆይ ከጤና ተበቃ ሚኒስተር ሰርተፍኬት ተሰጥቶ ሳለ መኖር እኮ ማለት ይሄ እኮ ነው መኖር ማለት ስለዚህ እንደዛ ነው ልክ እንደዚህ መኖር የሚባል ነገር አለ ኦሪጅናል ማንነት እኛ ጋር ኦሪጅናል ማንነትን በመፈለግ ሂደት ውስጥ መጀመሪያ ከበደኝ የነበረው የተጫሩብኝ ነገሮች እያንዳንዱ ሳለኛ ቤት አጎቴን አማክረን ነበር ምንወሰን አባቴ ሳንቷን ሱይ ይላል እና ምንም ውሳኔ ሲወሰድ እሱ ኮንፈርሜሽን ይሰጣበት ነው ካለሱ ውሳኔ እንትናን አይታችሁታል ለአንድ ወንድሜን በጣም ነው ማዝ ነው ከኔ ጋር ያወዳደሩ ሁለታችንንም እንዴት እንደሚያጠቁ እንደነበር አይተዋልሱ እየተባለ የሆነ ሚዛን ላይ ልቀመጠና የምንለካው በዛ ነገር ነው ያደም እኮ አካሄድ እኮ በጣም ቆም ይገርም እኮ የትምህርት ቤቱ በተለ ጎበዝ አለመሆናችሁ አስጨንቃችሁም ነበር በፊት ኢንተሊጀንት ተማሪ አንደኛው ማለት ነው ምናምን ያሳስበኝ ነው ግን እንዴት ሁላችንም አንደኛ ማለት ነው ፕራክቲካል ነው እንዴት ነው ወላጅ ሁላችንም አንደኛ እንደሆነ ታውቃለህ እንዴት ሁሉም ሰው አንደኛ ወጣ ላይቻለሁ እንዴት ሁሉም ሰው ተመሳሳይ ነገር ጋር አንድ አይነት ውጤት ሊያመጣ ይችላል ግን አሁን ኤክስፔክት ስለሚያደርጉብንና ስለምንመከር የለለጠ የሆነ ነገር ለመምሰል ጥረት እናደርጋለን ትምህርት 100% አስፈልግም የሚል አቋም የለኝም ቢያንስ ስርዓት ከሰው ጋር ነው መኖር እና ቦታው ላገኘ ሰው ጠቃሚ ነው ብያም በቦታ ሲሆን ግን በጣም ብዙ ጥረቶች አድርገናል እኔ ያሳሰበኝ ነበር የሚያሳዝኑ ልጆች ነበሩ እኔ እንኳን ስለሚደክመኝ በዛ አይነት ነገር ጎበዝ ተማሪ ለመሆን ትንሽ ጥረትና ተወው ማለት ይበቃ ይደክመኝ አንዳንድ ሰዎች ደግሞ አስተውላችኋል ትምህርት ቤት ለሊቱ የሚያነቡ ምናምን መከራቸውን የሚበሉ ውጤት ላይ ምንም የሌሉበት ማለት ነው ከዛ ደግሞ አስቧቸው ደግሞ ጥቂት አሁን የሆነ በቦታ ምላችሁ በምክንያት እንደሆነ በጣም ጎበዝ የሚባሉ ተማሪዎች የሚያነቡ ናቸው እኛ ጋር እኔ አጠገቤ የነበረው ከኔ ጋር ኳስ ሲራገጥ ምናምን ነው የሚለው ክላሱ ያባ በቃ ፊዚክስ እና ማት ሁለቱ ነው የሚችለው በጣም ጎበዝ በአማካይ ሲሆን ደግሞ ያው ሌላ ትምህርት አለመቻሉ ለሱም ትልቅ ዲስአድቫንቴጅ ነው በጣም አዘናለሁ ማለት ራስም ሆነ ያለም የኔ እሱን ሳስብ ብዙ ጊዜ አሳገኘው ራሱ እባክህ ተመለስ ወደ ራስህ ነው እንዴት አድርጌ ሶስት ልጅ ምናምን እያለ እንትን ይለኝ ይገርም የሂሳብና የፊዚክስ ሞት ምን ያደርጋለሁ የሆነ ባንክ ነው ያለው ማለት በቃ ቦታ አይደለም አገሪቷም አልተጠቀመችበትም እሱም መጥቀም በሚችልበት ቦታ ራስን የመሆን ፈቃድ እኔ አሁን በደንብ ማሰብ መቻል አለብን ሄለን ኪለር እንግዲህ ላይፍ ኢዝ ላይክ ዴሪንግ አድቨንቸር ኦር ነቲንግ ወይ አድቨንቸር ተጋፍተ ወይ የሆነ ነገር አድርገ ትኖራል ወይ ዝም ብሎ ተራ ሆነ ትኖራል ፔን እንዲኖራችሁ ነው ስለ ፔን ሰው ተናግሯላ ተራ ሆኖ መኖር የሚባል ይወጣል ስንኖር አጣጥመን መኖር አለብን አንድ ሰው ፈጣሪ ፈቅዶለት 80 ዓመት ቢኖር በተመሳሳይ መንገድ እየኖረ ከሆነ አንድ አመትን 80 ጊዜ ነው ደግማት ማለት ይህ 80 አመት ኖረ ይባል ይህ ነው የሆነ ነገር ማበረከት መቻል አለበት ከአመት አዳዲስ ነገሮች በህይወቱ ላይ መፍጠር አለበት ቢያንስ እኛ ማለት ለራሳችን አይደለም ማለት ያቆጩ ለራሳችን ካልሆነ ለምንሰጣቸው አካላት ከፍ ያለ ነገር ማድረግ አለበት ከአመት አመት ከፍ ያለ ማንነት ከአመት ከፍ ያለ ሰው ምንም በማሰብ መቻላል ምን አስጨነቀ ምናምን ለምን ዴ አስቡት እስኪ በቃ የተሰጠችን አጭር እድሜ ናት ባይ ዘ ወይ አጭር ነው 90 ኖረን 100 ኖረን አጭር ነው በዚህ አጭር እንዴት እንደሆነ ደግሞ ይሁት አመቱ እንዴት እንደሚበር በተለይ ለመኖር ስትጓጉ እንዴት እንደሚፈጥን ማለት ነው በደንብ ራሴ ሊገመግማለሁ በቀደም ዕለት
ስፔሻሊ 35 ጉልማሳ ይባላል ወደ ጉል መሰለው ታጋቢ ያ እና ከራሴ ጋር ቁጭ ብዬ ያወራው ነበር 35 አመት ሆኖ አላ ምን አንዳንድ 35 ጊዜ ይደገም ወይስ የሆነ አመት ኖርሃል ብዬ አመት ቆጠርኩ ከራሴ ጋር ቁጭ ብዬ የህይወት የኮንትሪቢሽን ኢንቨንተሪ ማለት ምን ያረከው እየሮጥ ነው ወይ የሰጠህ ነው ወይ ደርሳለሁ ብዬ ሳስ ይሁን በጣም ብዙ የባከነው አመታት ጥቂት ደግሞ የመስጠት አመታት አሉ ትርጉም ያለው ለኔ ለኔም ትርጉም ያለው ግን ስቲል አም ኖት ሳትስፋይድ ደስተኛ አይደለሁም ራስን የማግኘት ሂደት የሚጠናቀቅ ሂደት እንዳልሆነ አውቁ የሚጠናቀቅ ሂደት አለ ባይዘው ራስን የመፈለግ ሂደት ተጠናቆ ብናቀው እና ለእና እናንተ ማበረከት ኮንትሪቢዩት ማድረግ የምንችለው ብናይ እንደምናብር ታካላችሁ አከማቸን ራስ ሰላክ እብትን ይላል ሰባት ሙባከሙ ነው ኢንቪዥን ያለው ፈጣሪ ራሱ ይፈቅደልና ፈርታዛችሁን በደንብ አንደርስታንድ ስታረጉ ከዛ የምታበረክቱት ነገር በአቅማችሁ ሌብል ነው የምታዩት ስታርጉ መሸከም በሚችሉበት አቅም ይያያችሁ ይያያችሁ ነው ጥንቅቅ ብሎ የሚባል ነገር የለም የለም የተጠናቀቀ ሂደት ነው በቃ ራሴን አግኝቻለሁ this is me ብላችሁ ኮንክሉድ ማረጋችሁ ለምን እየሰራችሁት በኋላ ስለመጣ ስቴፕ ነምበር 6 ላይ በጣም ብዙ ሰርፕራይዝ አለ ያቅም እናንተ ራሳችሁ ማጣጥ የሚያስደምም አቅም ከውስጥ እየወጣ ይሄዳል ማለት ነው አሁን አንድ ነገር ለብቻ እንስማማ ራስን ለመፈለግ የሚጠቅም ትልቅ ነገር በጣም የሚገርም ታላቅ ሃይ ፖቴንሻል ይባል ፖቴንሻልን በደንብ ካልተረዳናት መታጠፋ ነገር ናት ያ ፖቴንሻል አለ አቅም አለ ትችላለ ምናም የሚባለው ነገር ማለት ነው ፖቴንሻል ማለት የመሆን አቅም ማለት ነው የመሆን አቅም ለምሳሌ አንድ የዛፍ ፍሬ ነታቱ ጫካ የመሆን ፖቴንሻል አላት ጫካ የመሆን ፖቴንሻል አላት ግን ጫካ ናት ማለት ግን አይደለም ፖቴንሻል አለ ፖቴንሻል የሚመነዘር ነው ስሩ ታይ ስትተክሉት አንድ ዛፍ ይሆናል ከዛ ላይ በሚፈራው ሁለት ይያለ ጫካ የመሆን ፖቴንሻል አለ አንሊሚትድ የሆነ ፖቴንሻል የሰው ልጅ ልክ እንደዛ አቅም አለ ሲባል እስካልተጠቀምክበት ሶስተኛው ላይ አፈር ውስጥ ካልገባ መውካት ፈቃደኛ ካልሆን ፖቴንሻል አለ ማለት ታላቅ ነህ ማለት ላይሆን ይችላል እስካላረጋገጥ ስለዚህ ራስን መሆን የሚባል በጣም ትልቅ ኮንሰፕት አለ ግን ደስ የሚለው አንድ ሰው ልክ ራሱ ሲሆን አብረው የሚሰጡት የተለያዩ ነገሮች አሉ ራሱን እንዲሆን ሲፈቅድ ራሱ ሲሆን ወይም ራስ መሆን ማለት ምንድነው ይያቻለ ማበረከት ነው የራስን ደግሞ እንዳልሆን ካመነ ለሌላ የምሰጠው ግን አዲስ ፈጠራ አይደለም የምሰጠው ኦሬዲ የተሰጠ ነው እስኪ በመንፈሳዊ አባቶቻችሁ በእስልምናው በክርስትናው ቼክ አድርጉት የሰው ልጅ ወደዚህ ምድር ሲመጣ ለሆነ ዓላማ ነው የመጣው የራሱ የሆነ ነገር አለ ወይስ ጅምላ የሚባል ነገር አለ እንዳንሽው አንዳንዴ በጣም ትንንሽ ዕውቀቶች ወይ ሃይማኖታችን ወይ ተልከና አላወቅን አንዳንዴ አሁን በመዛት የሰው ልጅ ለምስጋና ነው የመጣው እናም እንደላከና እስቲ ለምን ተይቁስ እንደዛ አቆ አይደለም አንተም ነገር ኮንሰለን ጫፋን ይዘለምን እንደላለ ምንድነው ማበረክተው የሚጠበቅብን እዳውን ያለብን ባይዘው ስለዚህ ወይ ታወቅን ትከካርደን ማውቁ ወይ ደግሞ አንዱ ለይቶ ወደዚህ ሳይሰከም ነው ሳይሰልም ነው በመንፈሳዊ ህይወታችን መጠከር ካለብን ለድካምና ለሰንፍና ለማውደቂያ አይሆን ሃይማኖታችን ቆመን እንደራታለን እንደዛ አይነት ክብር ፍጡር የለም ራሱን እንዲሆን ይጠበቅበታል መንፈሳዊ ግዴታውም ነው ራስን በመሆን ውስጥ ግን ሳይታገል የሚያሸንፍበት ስጦታዎች አሉት ጊፍት ታላንትስ ይባሉ ማለት ነው ራስን በመፈለግ ሂደት ውስጥ ከምናገኛቸው ከምንፈልጋቸው ውስጥ ነው ዛሬ ያው እንዴት ጊፍት ይፈልጋል እንዴት ታላንት ይፈልጋል የሚለው ማውራታችን ለዚህ ግን እንደው ታለንትና በጊፍት መካከለ ያለው ልዩነት ብቻ ተናግሬ ባፍጥሮ ነው ሰው ስለሚንታታ ስጦታዎቻችን የሰው ልጅ ራሱን ሲሆንና ዓለምን የሚያሸንፈው በስጦታው ነው እንጂ በእውቀቱ አይደለም በታላላቅ ሰዎች ተርታ ምትገባው
በተሰጠ ስጦታ ነው እንጂ በእውቀት አይደለም። እውቀት አስፈልግም ይያሉ አይደለም። እውቀት ስጦታ ህል ማመን ጸጋ መንገድ ነው እንጂ በእውቀት ስጦታ አይደለም። ስጦታ ግን ስጦታ ኦሬዲ ጊቭን ነው የምትቀየረው ነገር አይደለም። በጥረት የሚመጣ ነገር አይደለም። ታለንት ግን ጥረት ልታረክ ትችላለህ። ጥረት ልታረክ ትችላለህ። በቀላል ምሳሌ አስቴር አወቀላን ሳጠፋው ብቻ መስወቃችሁ ይላል። አስቴር አወቀን ብትወስደው አስቴር አወቀ የመስፈን ታለንት አላጣ አይደል? ያንን ታለንት ሰው ኤክሰርሳይዝ ማድረግ ይችላል አይችልም? ማሳደግ ይችላል። ቢፈራፈር ግን አስቴር አወቀ አይነት ድምጽ ሊያወጣ አይችልም። ያስቴር አወቀ ያቺ የተለየች ድምጿ የሷ ስጦታዋ ዩኒክ የሆነች ፓርት ነገር ማለት አሁን አንቺ በዘርፍሽ በዘርፍ በመሰራበት ነገር ላይ እንዲያውጣታችሁ ምትጠቀሙበት ምን ስጦታ አላችሁ? ራሱ አንድ የፐርሰናል ዴቨሎፕመንት ላይ ራሱ እዚህ እኛን ኢንዱስትሪ ላይ ይመጡና ሰዎች የሆነ አካል ለመሆን እኔ ብዙ ጊዜ ሊመክሩኝ በጣም ብዙ ጥረት ያደረጉ ሰዎች አሉ። እንትን ብትጨምርበት እንዲህ ብትሆን አዳመታቸው ነው ጥሩ ነው አሉ ይመላቸዋል። ሞቲቬሽናል ትሬነር መሆን እኮ ትችላለህ ሲሉ አነቃቁኝ ግን አይደለም አልሆንም። በቃ እኔ ላይፍ ስኪል ትሬኒንግ ፐርሰናል ዴቨሎፕመንት ትሬኒንግ ነው የምሰጠው፣ ሌክቸር ማድረግ ነው የምችለው። ለምን አይ ኖ ዌር ኢዝ ማይ ጊፍት፣ የት አካባቢ እንደሆነ አውቃለሁ። ለምን እታገላለሁ? በመታገል ውስጥ ከመኖር ቦታውን አውቀ መኖር እኮ ትግል ለምን መኖር ልንኖር አለ ነበር በጣም ትግል የሆነ ራስ ምታት ውስጥ አንገባ። ራሳችን መፈለግ ቦታችን መፈለግ እኔ ለምንድን ነኝ ብሎ ማሰብ እጅግ በጣም መሰረታዊ ነገር ነው። ስለዚህ በደንብ ማየት እንደው አስፈላጊ የሆኑ ፋሽኖቻችን ወዴት አካባቢ ናቸው እንዳይምታታባችሁ ፋሽን የምንችለው ነገር ምንድን ነው ምናምን ወደሚል ውስጥ እንዳንገባ። ሰው በጣም ብርቱ ፍጡር ነው፣ የማይችለው ምንም ነገር የለም። አይደለም በጎ ነገር መጥፎ ነገር ራሱ ይችላል ሰው የመቻል አቅም ስላለው መጥፎ መጥፎ ነገር ይችላል። ስለዚህ እኔ የምችለው ብሎ ሌላ ችግር ውስጥ እንዳይገባ ፋሽኔ ምንድን ነው፣ ፍላጎቶቼ ምንድን ናቸው፣ ፍርሃቶቼስ ምንድን ነው። ባይ ዘ ወይ ፍርሃቶችን ፈልግ ይባላል። በእንደዚህ አይነት ራስን በመፈለግ ሂደት ውስጥ ምንድን ነው የሚያስፈራችሁ ነገር? ሳምታይምስ የእናንተ ማንነት ስጦታችሁና እናንተነታችሁ በፍርሃታችሁ ውስጥ ተደብቆ ተጠቅልሎ ልታገኙ ትችላላችሁ። በቀደም ለአንድ ጉዳይ ወደ ክፍለ ሀገር ሄጄ ስድስት ክፍለ ሀገር የተማረን ጓደኛ አገኘሁትና እየተጫወትን በጣም እኮ ትገርማለህ እንትና ሲለኝ ወይ እረሳቸዋለሁ እንትና ትዝትላለህ አላስታወስኳትም ምናምን ስለው ነገሯን እንዴት ታስታውሳለህ? ከሰዋት ትግባባ ፍርሃት ምናምን ሰው ከዛ ምን ነው የምትሰራው? ከስልጠና ጋር ተያይዞ ነው የምትሰራው ከሰው ጋር? አዎ አንተ አዎ እንዴት አለ? በጣም እኮ ነበር የምትፈራው። አዎ በጣም ነበር የምፈራው፣ ግን ስጦታዬ በፍርሃቴ ውስጥ ከጀርባ ነበር ማለት ነው። ለካ እሱን ሳሸንፈው የማገኘው ነገር ነበር። ሰምታይምስ በጣም የምትፈሯቸው ነገሮች ያ ለዛ ነገር እናንተ የታጫችሁ ልትሆኑ ትችላላችሁ፣ ከእሱ ጀርባ ያለውን ነገር ስታሸንፉት ማለት ነው። ፍርሃቶቻችን ምንድን ናቸው? እንድንጋፈጣቸውን ጭምር አስፈላጊ ስለሆኑ ማለት ነው። እንግዲህ ኢንስፓየር የሚያደርገ ነገር ምንድን ነው እያለን በደንብ ማየት ይችላል ማለት ነው። እንችላለን ባይከፈለን ልንሰራው የምንችላቸው ነገሮች ምንድን ናቸው? ሲምፕሊ ሳከናውን የሚከወንልኝ የምችለው ነገር ምንድን ነው? የኔውን እኔ አሁን እጅ ስራ፣ የእንቅስቃሴ የጥበብ ስራ ብላ የሚባሉ ነገሮች ለእኔ በጣም ራስ ምታት ናቸው። አስደግፌ መሳለ ራሷቸው ድሮ ማዘይቱና ማርገና ስለዚህ እንደዚህ የምናደርግ እሱ ራሱ ይበላሽብኝ ነበር። ፋስ ደግፎ ከተበላሸበት እንግዲህ አስ አንተ ሰው ደግሞ አለ በጣም እንትል አሁን ሲምፕሊ ልጄን ራሱ ዝም ብዬዎች አረጋታለሁ። እያንዳንዱ ነገር ጊፍቶቿ ምናምን ማየት ሪስፖንሲቢሊቲ ስለሆነ የወላጅ ኃላፊነት የልጁን ስጦታ አይቶ መደገፍ እንጂ የእሱን ድሪም መጠቅጠቅ አለብሽ። ያው በአብዛኛው ወላጅ እንትን ጋር ድሪሙን እሱ ካልተማረ አንተ ትማራታል። እሱ ዶክተር ለመሆን ጥሩ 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 ካልተሳካለት ቢያንስ በልጁ ዶክተር ነው ብትሆኑ እያለ ነው የሚያሳድገው። የኔ አባ ስላልተማረ ስለነበረ እንደንማር
ይሄን ፍልድ ጓድ እንደለምንም እ እናቱም እሱ ያጣው ዓለም ማማረን ስለሆነ ቢያንስ ተምሮ ልጆቹን ማስተማር ኤንዌስ ወላጆቻችሁ ሰዎችን ካላችሁ ዋካችሁ ልጆቻችሁ እንዲህ እንዲሆኑላችሁ አትሉ ወናተኛው ነገር እኛ የመጣ ነው ፈጣሪ ላሰበለት ዓላማ ሰው ምክንያት ነው እንጂ ለወላጅ አይደለም ልጅ የሚሰጠው ላላ አንዳንዴ በጣም አጥበነው አጥበነው የሰው ክብር እንትን ስላለው ልጅ ተብሎ ቢታሰበው ራሱ ማለት የሚባል ነገር ግን ልጅ ብሎ ነገር ልጅ የኔ ካላንድ ሰው አይለቀውማ ሐሳቡ ራሱ ላለም ነው የተሰጠው ለእንትና ማለት ለቤተሰብ ለዛ ብቻ አይደለም ለዛ ብቻ ቤተሰብ ቢኖር ይችላል ስፔሻል ግን ለዓለም እንደሆነ በደንብ አስበን መልቀቅ አለብን። ለዓለም እንዲሆኑ አድርገን ማሳደግ መቻል አለብን። ያው እንደ ከዚህ እያሰባችሁበት እንድትሄዱ ወላጆችም 18 ዓመት ሲሞላቸው እንደውም ከዛ ፊት የእኛ መሆን ያቆማሉ። ወደ ራሳቸው ይሄዳሉ። ያው በእርግጫ መባላችን ላይ ቀር ነገር በእርግጫ ሳይሉ በፈቃዳቸው ከልጅነታቸው ጀምሮ እንዲወጡ ማድረግ ምናሎቻቸውን የወላጆቻችሁ ናቸው። ከዚህ ውስጥ ጎልምሳችኋላ አልሰማም አልሰማሽም ከተባሉ ስን ጊዜ ይሆናቸው። በሰላም ከልጅነት ጀምሮ ቢሆን ይሻላል። ምክንያቱም አንድኛ ሰፈር ያለ ሰካራም የተናገረው ነገር አለ። እኛ ሰፈራው ዳፋባ ነው። ከሚስቱ ጋር ተጣልቶ ቋቋ ሲያረግ ተሰክሮ መጥቶ ዘው ባመሸበት አለችው። ከዛ ነፋዘር ደግፈው ተነበረ ሲነግሩን ያው እንደተረት ነው እኛ ሰፈር ግን ሁለተኛ ታሪክ ነው። ዞር ብሎ ፋዘርም የወሎት ጋሽ ምረት በሰላም ማይከፈቱ በሮች ሁሉ በጦርነት ይከፈታሉ ብሎ እርግጫ ነው ለከዚህ አረባረን በላ ከፈተቻው እና ሁሉ ለኛ ሰፈር በሰላም ማይከፈቱ በሮች በጦርነት ይከፈታሉ ማለት ተቀምጧል። በሰላም እንድንሆን ካልተፈቀደ ያው በጉልበት ይሆን ነው ይቆል ግን በጉልበት ሲሆን በጣም ብዙ ስትራግል ስለሚሆን ቀላል አይደለም። በሰላም ወቅት ቢሰራ እጅግ በጣም የተሻለ ነው ማለት ነው። አሁን ራስን የመፈለግ ሂደቱ ወሳኝ ይሆናል። ሶስት ነገሮች እንደነገራችሁ በጣም ብዙ ነው። በነገራችን ላይ አሁን ትንሽ ይሰጣችሁ ብዙ አሉ። ይጋርጡ በቃ ፍላጎት ያለው ሰው በጥልቀት መሄድ እነቱን ለመናገር እኔ ራሴን በመፈለግ ሂደቱ በጣም ብዙ ሰልጥኝና ተብሬ ምናምን አይደለም የሞት ፍላጎት ያስጨንቆይ ወደ እንደዚህ አይነት ቦታዎች ራስን መምጣት በቃ ስልጭት ነው። ተፋሪ ወደ ሰው እኔ ታቀኝ በለው ነው በረዘግጭ ማለቅሰባቸው ቢዝነስ ነበር ምንድን ነው የውጣው እኔ ማን ነኝ እንዲህ ነው በቃ ምኖር አሁን ዲኖ ምኖር ሰላቹ እኮ በስነ ስርዓት ልብስ ለብሼ ባንክ ገብቼ እንትን እየተባልኩ እንደዚህ እንደዚህ አላፊ ምናምን እኮ ምን ማረጎች እኮ አሉ ስንት ነገር ያው ሁሉ ግን ባሉነት ስሜት ሊሰማችሁ ይችላል። በሰው ማል ተቀባችሁ ሰው አለባብቶሉ ትችላላችሁ። የልፋችሁን የሚረዳችሁ ሰው ላታገኙ ትችላላችሁ። በሄዳችሁበት ቦታ ሁሉ